ዛሬ ደግሞ እንግዲህ በሱ አገላለጽ ታናሽ ወንድሙ ቅፈላ፣ ፈለጣ፣ ጎንበስ ቀና ሌሎችም ሲያሚዎች እንትራል። ቅፈላ በነገራችን ላይ አረብኛ ይመስላል ቃሉ ቀፈለ። አዎ ግን እኮ ቃሉ እንደዛ ይሆን እንጂ ከቅፍለት ጋር የሚገናኛል። ቅፍለት ንግድ የነጋዴን ብዙ ንግድ ገንዘብ ያለው ብር ያለው ሰው ማለሽ ቅፍለት ሲባል እንደዛ ነው። ግን መቀፈል ያው ምናልባት መዝጋት ማለት ነው አይደል? መገፈል ሊሆን ይችላል ከሆነ ልክ ነው። ዘይንን እንደ ቃፍ ያነቡ በዚያ አግባብ የሚጠቀሙ አካላትም አሉ። መስለሩ ብዙ ሊሆን ይችላል። አድማጮች እስኪ መቀፈል ምን ማለት እንደሆነ ራሱ ከትርጉሙ መቆፈር ጋር እንኳን ትንሽ ይራራቃል። ዞሮ ዞሮ መፍለጥ ነው። ሰዎችን ባገኘው አጋጣሚ ነው መፍለጥ። እንኳን መስደሩ አማርኛ ያስለኛል። አዎ ነው። ደግሞ ትግርኛም ሊሆን ይችላል። አዎ ፈሊጦ ማወቅ ማለት ነው። እና ወይም ችግርን ማሳወቅ ማወቅ ሊሆን ይችላል። ስለዚህ በጥበብ ብቻ የሰዎችን ኪስ ማወቅም ሊሆን ይችላል። በትክክል ይሄ ነው እንትኑ። ብዙ አይነት መንገዶች አሉ ማለት ከልጅነታችን ጀምሮ እጃችን ላይ ገንዘብ ሊሆን ይችላል። ምን ፈልገው ነገር እንዲገኝልን ሰበብ እየፈለግን ወላጆቻችን ወይም ደግሞ ያ እንደው ይሰጣናል ወይም ያድርግልናል ብለን የምናስበው መጠየቂያ መንገድ ነው። ግን በጣም ይገርማል። እቺ ፈለጣ ብዙ ጊዜ ተመሳሳይነት ያላቸው ነገሮች አሉ። ልክ ሰው መፍለጥ ሲፈልግ ወይም መቀፈል ሲፈልግ ይሻላል መቀፈል ይችላል። እሺ መቀፈል መፍለጥ ሲፈልግ የሚያደርገው ጸጉሩን ማከክና መፍተል ነው። እንደኔ መላጣ ከሆነ ማከክ ነው። እንደ ጎፈሬ የሆነ ሰው ካለ ደግሞ ይፈትላታል። ይህ የመጀመሪያው ነው። እና አይን ላይን ማየት አይፈልግም። አይን ሰበር አድርጎ ነው ታውቃለህ። እንደዚህ በራሱ ጊዜ ስንት አመት ነው የፈለጥከዋል? በጣም እንደው በመፍተል የተመለጠ ሁሉ ነው ያስለ ጸጉር የ17 አመቱ ጋር ለዚህ ነው ማለት ነው። እሱ እኮ እየከፈለኝ አይ በጣም ፕራክቲሱን በደንብ ታውቀዋለህ ብዬ ነው። ኧረ በደንብ አለ። እንደውም ከልጅነታችን ጀምረን ዝም ብለህ ልጠናል። ህፃን ሆነህ ዝም ብለህ አስብ እስኪ ቤት ውስጥ ለየት ያለ ምግብ እንግዳ ሲመጣ ይሰራል። አጥንት ያላት ምናምን ነገር እንትን ይባላል አይደል? እና አንተ ቱር ቱር እያልክ በሳህኖቹ ስር ምናምን በወንበሮቹ ስር በእቅፋቸው ስር ምናምን ትሄዳለህ። ከዛ መጨረሻ አካባቢ እንደው አንተም መብላት ትፈልጋለህ። እንግዳ የቀረበ ነው እንግዲህ እንግዳ የቀረበ ምግብ እንትን አትበል ትባላለህ። አይንም ይቆጣሃል። አዎ ከዛ ጠጋ ትልና እንግዳ ነካ ነካ ታደርገውና እቺ ብላት አጂ አጥንቱን ሱብሃንአላህ አንተ ቋምጣ ያልኩ ላጭ ብላት እሺ ብሎ ብድገት ነው ግምት ሲያደርግ አንተ ትወጣለህ። ግን ትርጉሙ ምን ማለት ነው? መቀፈል እኮ ነው። ስጠኝ እያልክ እየቀፈልከው ነው። እና እንደዚህ አይነት ከልጅነታችን ጀምሮ ማለት ነው እንደዚህ አይነት ቴክኒኮች አሉ ማለት ነው። ይሄ ነው እንግዲህ አልቦ ወደ ገንዘብ ይጥማል ምናምን ብለህ ተጠይቀህ ይጣፍጣል ትላለህ። አንተ ትላለህ ትላለህ የሚገርም ልምድ እንዳለ ይሄ የሚያሳየ ከልጅነታችን ጀምሮ ይሄንን ተውሰነው መተናል። ካደግክም በኋላ በቃ ጓደኞች ላለማነስ ስትላው ትምህርት ቤት አካባቢ ትምህርት ቤት እኮ እንትን ይታያል አስማት ይታያል ሲባል አንዳንድ ብር ይዛችሁ ነው ሲባል እሱን እንዴት ብለህ ነው የምትጠይቀው? ሄደህ ፋዘር አንድ ብር ስጠኝ ለምን? አይ ትምህርት ቤት አስማት ስለሚታይ እሱ ለማለት ነው። አስማት የሆነ ቤት አለ አይደል? በዚች ደግሞ ይሄን ያህል ቤተሰብ ሳስተዳድር በአስማት እኮ ነው ያስተዳድርክ ያለሁትና አንድ ወቅት ላይ ይሄ ቀልድ ይነገር ነበር። ስለዚህ እኔ ቤት አይደል እንዴ ትልቁ አስማት አለ እንዴ? ልጆች ገቢያቸው በጣም ዝቅተኛ ሆኖ ብዙ የቤተሰብ አባላትን ነው የሚያስተዳድሩት። አሁንና ከዚህ የበለጠ አስማት የታለ? እንደውም እኔ ቤት መጥተህ ይመልከት እንደውም አንዳንድ ብር ሰብስብና እኔ ቤት መጥተህ ይሄን አስማት ይመልከት ብሏልና እንደዚህ አይነት በትምህርት ቤት ደረጃ እንደዛ ታደርጋለህ። አሁን ትልልቅ ሆነህ ራሱ አንዳንድ ጊዜ በቃ ብድር ለመጠየቅ ስትፈልግ ምናምን የምታደርጋቸው የመሽኮርመሞች አሉና እነዚህ መግቢያዎች ናቸው። አዎ አዎ በቃ እንደዛ የምትፈትለው ምናምን ምናምን ነገር በዛ ፈተላም ይባላል። አሁን አሁን የመጣልኝ ስም እስኪ ልፍተልና ምናምን ፈትያ ስምጣ ምናምን ትላለህ። እና ፈተላም አንዱ ነገር ነው። የሚፈትለው ግን ጸጉሩን ይመስለኛል። ፈተና ነው ይሄ ከፈተላም በላይ። ዞሮ ዞሮ እጅግ በጣም
አንገት የሚያስደፋ ነገር ነው። ሀቂቃ ሁሉ ግዜ ሰው ፊት ቆመ እየተቀለሰለሱ መለመን እንደው ለሰጪውም ራሱ ደሞ መጣ ምናምን ነው የምትባለው። ገና ስታልፍ በአካባቢው ይደብራቸዋል ሰዎች። ተሰብስበው ከሆነ ያው ስላንተ ማውራታቸውን ይቀጥላሉ። ሁላችሁም የለኝም በሉ ምናምን ሊባል ይችላል። ይባላል። በጣም ነው የሚደብረው ሀቂቃ። አላህ ይጠብቀን። እስኪ ወረድብኝ መጣል አርግልኝ ባክ እንትን ምናምን ነገር ትባላለህ። ከሱስ ጋር ምናምንም ይገናኛል። እነሱማ አጓጉል ባህሪያት ጋር በጣም እነሱ ብዝባቸዋል። ከዛ በኋላ በነገራችን ላይ ያደገ ሲሄድ ሱስህን ማስታገስ ስለሚኖርብህ እቃዎችን ማንሳት ትጀምራለህ። ቆራሌ አካባቢ በቃ ዘመድ ይኖር ቋሚ አቅራቢ ዘመድ ይኖር ቋሚ አቅራቢ ትሆናለህ። ምናለሽ ተራ ምናምን አካባቢ አጠፋም። ብቻ ከባድ ነገር አለው። መጨረሻው አያምርም። ኑር ሀሰን እንዴት እንዳየው ከሱ ደግሞ እናድምጥ። እኛ በጣም ብዙ ቆየንበት። የተወዳችሁ አድማጮቻችን እስቲ በቅፈላ ዘና በሉና ለሰነበት ተመልሰን ከኛ ጋር እንገናኛለን። በያላችሁበት ጥሩ ቆይታ ይሁንላችሁ። የቅዳሜ ወግ السلام عليكم ورحمة الله وبركاته ودي عرش بيت سابوش اندي تانتشيو لبالفو تتكراتي سامنتوش ياجياتشو التلفون سلاميو ساووش بتلاعي يماتا ليا منغارو تشاكونا انديت اندامي زاقاجو ووانا نتمان اندامي اتمدو ليلوش ليلوش كان ناندنا انيام كمنايو تانستن او قتنال ياو اندامي تاوكوت سلناسو ناورو عبنل ليلا تجمعار بزفر واموش እንደሚያስፈልገን ብናውቅም ለዛሬ ግን ወደ ሌላው ርዕስ በመጓዝ እያያያችሁ አትለፉኝ የሚሉ ሰዎች ዳግም ካስቸገሩ ወይም ደግሞ ሌላ ዘዴ ይዘው ከመጡ ዳግም እንቃኛቸዋለን። እንግዲህ ያው ለዛሬ ያዝነው ቀጠሮ ደግሞ አለ። ስለቀፈላ፣ ስለቀፋዮች፣ ስለ ቅፊክስ እንላቸዋለን። እኔና ጓደኛዬ ቅፈላ ያያያችሁ አትለፉኝ ወይም ለልመና ለተሰማሩ ሰዎች ታናሽ ወንድም ነው የምንልበት አንዱ ምክንያት ቀፈላ እየዋለ ሲያደር ቀፋዩም ዝም ከተባለ ራሱን አሳድጎ ወደ ልመና የማይሰማራበት ምክንያት የለም። አንዳንዴ ግርም ይላቸዋል። አንዳንድ ቀፋዮች ምንም ሳይገርማቸው ደጋግመው መጥተው ሊቀፍሏችሁ ይችላሉ። በቅርብ አጋጠመኝ ላውቃችሁ። ከቤት እየወጣሁ ወደ አስፓልቱ ከመድረሴ በፊት ትንሽ የእግር መንገዷን እየተጓዝኩ ያለ አንድ በርሜጣን ያለ ሰው ይቆማል። ከቆመበት ትይዩ ከኔ ፊት ለፊትም ትሄድ ሴትንና እኔን እያነጻጸሩ ያዩናል። በመጨረሻም ልጅቷን አይተው ለቅፈላ ትመች ማለት ነገር ብሎ ይመስላል አልሳለፏት። እኔን ግን ሊያልፉኝ አልፈለጉም። ልጄ አሉኝ። እቺ ከወላጅ ሌላ ልጄ የምትለው ቃል እንዴት አንጀት ትበላለች መሰላችሁ? ለነገሩ የዘንድሮ አንጀት በቀላሉ ለመበላት የተዘጋጀም ይመስለኛል። እና ልጄ ሲሉ አንጀቴን በሉት። እናም ለባከ ልጄ እኔ መሄድ የምፈልገው ወደ ጦር ኃይሎች ነው። አጋጣሚ ያደርኩበት ቤት ልጆች ጥለውኝ ሄዱ። አሁን ምንም የትራንስፖርት የለኝም። እባክ ያለኝህን ተባበረኝ አሉ። እኔም ግራ በመጋባት ምን ለማለት ፈልገው ነው? እንግድነት መጥተው ሰው ቤት ካደሩ ጥላዋቸው ከወጡ ቤቱን ከፍት ትተውት ነው ወይስ? ግራ ገባኝ። ከመፈላፈል ብዬ ሰፈሩን ያውቁታል አልኳቸው። ምን አውቀዋለሁ ብለህ ግራ ገብቶኝ እኮ ቆሜ አንተን አገኘው አሉኝ። ልጄ እባክህ ተባበረኝ ሲሉ ድጋሜ አንጀቴን እንዳይበሉት ብዬ እሺ አባባ በማለት ከዚህ እስከ ቤት አደባባይ በሁለት ብር ሄዳሉ። ከቤት አደባባይ ደግሞ ወደ ጦር ኃይሎች በሁለት ካምሳ ሄዳሉ። ሂሳቡን አስቤ ቲፕም ጨምሬላቸው ሸኘዋቸው። እኚህ ሰውዬ አጋጣሚ እስከ አስፓልቱ ከኔ ጋር ነበር የሄዱት። እኔም በቅርብ ቀት ካለው ካፌ ተቀምጬ ማኪያቶን እንዳዘዝኩኝ ሰውዬው እኔ በነገርኳቸው አቅጣጫ ትተው በሌላ አቅጣጫ ሲጓዙ አየሁ። እንግዲህ መቀፈል መሆኑን ገባኝ እና ሌላ ለቅፈላ ሌላ ሰው ፍለጋ ሄዱ። የሚገርመውኝ ሰውዬ በቀፈሉኝ በሃያ ቀን አካባቢ ልዩነት ድጋሚ ልጄ ብለው ሲጠሩኝ እኔም ዞሬ ሳያቸው የሆነ የመታለል ስሜት ተሰማኝና አይቼ እንደላየ ሄድኩ እና ምን አመጣለሁ በእድሜ የገፉ ሰውዬ ምን ልላቸው? ውስጤ ግን አንድ ነገር ተናነቀኝ።
ባለፈው ቀፈሎኛል ዛሬ እንኳን ዳግም አልቀፈልም ልላችሁ አሰብኩና ባልናገርሻል ብዬ ራሴን ሰብስቤ መንገሌን ጀመርኩ እና ስለቀፈላስ እናነሳ አይነቱ በጣም ብዙ ነው አንዳንድ ቀፋዮች አይነ ደረቆችም ጭምር ናቸው ባለፈው ሰጠኝ እኮ በጣም ትንሽ ብር ስለሆነ ምንም አላደረግልኝ አሁን ጨመረ ሰጠኝ የሚሉ ከመቀፈል አልፈው አይነ ድርቅናቸው የሚገርም ወጣቶች አሉ በዚህ ሰሞን እንደዚሁ ስናወራ አንድ ጓደኛ ያጋጠመውን እንደዚያ ወጋኝ መኪና ይዤ ከሰፈር ሲወጣው ይያለ ወንድና ሴት ናቸው አላባሳቸው በጣም ጥሩ ነው ወደው ስልክ ያወራው መኪናው ዳን እንደ ጥግ እንዳቆምኩት ልጁ በፍጥነት መጣና ወንድሜ እባክህ እሷ ጓደኛዬ ናት ከቤት ተጣልታውት የሶስት ቀን ነው ምን በላበት ምግብ የለን በቃ ምን እንደማርጋት ግራ ገብቶኛል ላስታርቅ ሞከርኩ ምንም ማድረግ አልቻልኩም ምናምን ብሎ በዚህ ጊዜ እኔም ወደ ልጅቷ ሳይ ልጅቷ እንደማፈር ብላ ታቀረቅራለች ብቻ የሆነ መሳዘስ ስሜት ውስጤ ተሰማኝ እንግዲህ እነዚህ ልጆች አስቸግረው ይሆናል እንደዚህ ከቤተሰብ ያባረሯቸው አይነት ስሜት ተሰማኝና ያለኝን መቼም 10 ብር 20 ብር አሰጡም ውጭ ነው የምታድረብሏቸዋል ሲቀጥል ለግሞ አልበላችም ብሏል አሰብኩኝ 100 ብር ብሰጣቸዋልኩኝና ኪሴ ውስጥ ገብቼ አንዱን ድፍን 100 ብር ሰጧቸው እቺ 100 ብር ያንገበገበችኝ ዳግም ሌላ ቀፈላ ሌላ ቦታ አግኝቻቸው ሲያመቻቹኝ ነው ተናደርኩኝ ልጁን ጎሮሮውን ይዤ የባለፈው 100 ብር አምጣ ለሙሉ አሰብኩኝ ምን ይደረጋል ያው አራዳ ሁለት ያሸወድን ብዬ ባላየ ባልሰማ ብስጭቴን ታቀፌ ተጓስኩላችሁ አለ እና እንግዲህ አስቡት ይሄ ደግሞ ዘመናዊ ቀፈላ መሆኑ ነው አንዳንዴ ቀፋዮች እንዲቀፍሉ የሚያደርጋቸው ሱስ ነው ለሱሳቸው ታማኞች ናቸው የሚፈልጉትን ነገር ለማድረግ የማይገቡበት ጉድጓድ የለም ቀፈላንም የሚጀምሩት ብዙዎቹ ከቤተሰብ ነው ከአባት ከወንድም አንዳንዴ ለቀፈላ የሚጠቀሙበት መንገድ ራሱ እጅግ በጣም የሚገርምና ምናልባትም ምን ሆኖ ነው ሊያስብለው የሚችል ነው እንደ ምሳሌ የማነሳው አንድ የሰፈራችን ልጅ ነበር ቤተሰቦቹ ደህና ናቸው ልጁ በመቀፈል ከሰፈሩ የተለየ ስም ወጥቶለታል መንገረኛ ይቀፍላል ባለሱቅ ይቀፍላል አረ እንደውሱ ለማኝም ይቀፍላል ይሉታል እና መቀፈል ነው ስራው ይሄ ስራው ማቆም ስላልቻለ ቤተሰቦቹ ካንዴም ሁለቴ አማኑኤል ሆስፒታል ያስገቡት አስባው ነበር አስባችሁታል ቀፈል አስቸግሮ ወደ አማኑኤል ሆስፒታል ለማስገባት ተወ ከተባለ ወይም አንሰጥህም ካሉት ከቤት እቃ ያነሳል ምክንያቱም ሱሱ መወጣት አለበት ለሱሱ ታማኝ ነው የብዙዎቹ ቀፋዮች ድክመታቸው ሱሰኝነታቸው ነው ለሱሳቸው የሚሆናቸውን ነገር ካላገኙ የሚሄዱበት ርቀት አደገኛ ነው እና ምን ለማለት ፈልጌ ነው የቀፋዮች ትልቁ ድክመት ሱስ ነው ማለቴ ነው በተለይ ዩኒቨርሲቲ አካባቢ ያለው ችግር ይሄው ነው በአጋጣሚ ለስራ ጎንደር ነበርኩ ከኔ ቅርብ ርቀት ላይ የዩኒቨርሲቲ ተማሪዎች ነበሩ ሁሌ ወደ ቤተሰብ ደውለው ለሱሳቸው የሚያንቸውን ብር ለማግኘት የሚቀፍሉበት መንገድ ይገርመኛል በተለይ አንደኛው ይደውልና ለናቱ ማዘር የሆነ እኮ አሳይመንት ሰጥቶን ብር አነሰኝ ይልኩለታል ከ15 ቀንም በኋላ የሆነ ደግሞ ሌላ አሳይመንት ሰጠነና እሱን እኮ መሰራበት ብር አነሰኝ ይልካሉ በኋላ ምን ብሎ ተቀለደበት መስላችሁ ጓደኞቹ እናተን በየ15 ቀንና በየወሩ አሳይመንት ይያልከ ማስቸገር የተነሳ ልጅ የአሳይመንት የሚሉት ነገር አዲስ አበባ ካለ ለምን አንድነቱን ደርዘን ገዝቼ አልከለህም አሉት ይላሉ እንግዲህ እንደዚህም አይነት ቀፋ አለ ስለቀፈላ ካነሳን አይነቱ ብዙ ነው አንዳንድ ሰው ለቀፈላ ሲል ራሱን ማንነቱን ስብናውን አውርዶ የማይሆን ቦታ የሚገኝ ሰው አለ በተለይ አንዳንድ ቀፋዮች የመጀመሪያ ስራቸው ልብሳቸውን ማሳመር ነው የሚቀፍሉት ከሀብታሞች ነው ምን ለማለት ፈልጌ ነው ልብስ አለን ብር ነው የሌለን ይመስላል እነዚህ ቀፋዮች ውስጣቸው ባዶ ነው ልብሳቸውን ይለብሳሉ ለውስጣቸው አይጨነቁም አእምሮ ማመዛዘን ምናምን የሚሉት ነገር እነሱ ጋር ቦታ የላቸውም ለሀብታሞች ወሬ ያቀርባሉ ከሀብታሞች ጋር ይበላሉ ከሀብታሞች ጋር ይጠጣሉ ነገን አያውቋትም መቀፈል ብቻ ዛሬም ይቀፍላሉ ነገም ይቀፍላሉ እነዚህ ቀፋዮች ከአላህ ጋር ያላቸው ግንኙነት የተቋረጠ ይመስላል ምክንያቱም ለነዛ ሀብታሞች የሰጣቸውን ሀብት ለነሱ እንዲሰጣቸው ዱዓ አድርጉ እነሱ ዱዓ የሚያደርጉት
ለሚከፍሏቸው ሰዎች ረጅም እድሜ እንዲሰጣቸው ነው። ምክንያቱም እነሱ ከመቱ ማን ሊከፍላሉ? ሌላ ሰው ሲያመቻቹ ሌላ አመት ፈጅባቸዋልና። እና ስለከፈላ ካንስታን አይነቱ ጫውታውም የበዛ ነው። እኔ ለዛሬ እንደ ነገሩ ነካክቼ አለፍኩት። እናንተ ምትሉትን ባሉ በሚቀጥለው ሳምንት በዚህ ራስ ጉዳይ ላይ አንመለስም። ባሁን አንድ ህት የጠቆመችኝ ራስ አለ። እሱ ራስ ደሞ ሁላችንም ያሳተፈናል በያስባለሁ። እስከ ሳምንት መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።